ተባረክ ተባረክ ኢየሱስ ተባረክ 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 ጌታ ተባረክ ተባረክ ኢየሱስ ተባረክ ተባረክ ጌታ ተባረክ ተባረክ ጌታ ተባረክ ተባረክ ኢየሱስ ተባረክ ተባረክ ጌታ ተባረክ ተባረክ ኢየሱስ ተባረክ ተባረክ
ያለ ምሕረት ምን አለ? ያለ ይቅርታ ምን አለ? ያለ ምሕረት ያለ ምሕረት ምን አለ? ያለ ይቅርታ ምን አለ? ምን አለ
ቅዱሳን በእግዚአብሔር ሰላምታ ሰላም ላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተክርስቲያን ግንባታ፣ የህንጻ ግንባታ፣ ያዳራሽና የቢሮዎች የህንጻ ግንባታ የደረሰበትን የሥራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ የእግዚአብሔር ቤት ሥራ የኔ ቤት ሥራ ነው ብላችሁ የተነሳችሁ ባለፈው 136 ኮሎኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንጻ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል፣ የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮሎኖች መካከል 71 ኮሎኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን
65 ኮለን ብቻ ነው ስላቭ ሞልተናል። ወደ ላይ ይወጣን ያለ ነው መሰረት አልቆ ኮሎኖች ቆመው 71 ኮሎኖች ቆመው አሁን ደግሞ ይቀርን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለ ጠግነቱ መጣን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ተዘረጉ ዘንድ የእግዚአብሔር እጅ መገለጫ ተሆኑ ዘንድ ዛሬም ጥሬን አቀርባለሁ። ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም ባርካችኋለሁ። ስራው እየሄደ ነው፣ ስራው እየተከናወነ ነው። ይሄው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ መነግራችሁ የስራው 55% አልቆ የቀረችን 45% ናት። ይሄንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት ታጋንንት ስራት ሰው ነጻ የሚወጣበት ብዙ በሽተኞች የሚፈወሱበት ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ በጣም ብዙ ሰዎች ነጻ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ። የወንጌል ማህበርተኛ እንሆን። ወዳችኋለሁ። ተባረኩ።